We do not mean that Israel has the right to retain the territories they conquered from the Arab world, like the Gaza Strip, the Golan Heights, and the West Bank. We don't agree with that. Those territories should be returned to the Arab people, and they have occupied very top positions. But that does not mean to say that the enemies of Israel are our enemies. We refuse to take that position. You can call it being political or a moral question, but for anybody who changes his principles depending on whom he is dealing, that is not a man who can lead a nation. ጤና ይስጥልኝ ጤና ይስጥልኝ ውድ የአገሬ ሰዎች ኢትዮጵያውያን ይህንን የኔልሰን ማንዴላ ንግግር ስሰማ የምስማማበትም የማልስማማበትም ነገር አለ ምክንያቱም የእስራኤልና የአረቦች የድንበር ሁኔታን ካየን እስራኤል የሚባል ሀገር የለም የሚሉ ሰዎች አሉ እስራኤል የሚባል ሀገር እንዳለ መጽሐፍ ቅዱስ እንግዲህ የጥንት ምስክር የሆነ የሃይማኖት መጽሐፍ ነው ተረትና ወይም ደግሞ የፈጠራ ታሪክ አይደለም በጣም ረጅም እድሜ ያለው መጽሐፍ ነው የሃይማኖትም መጽሐፍ እንደመሆኑ መጠን ከጥንት አባቶች ሲወራረስ የመጣ በተለይም እስራኤሎች የጁዊሽ ሃይማኖት ላይ ያሉት ክርስቲያናን አልተቀበሉም ቢሆንም ግን እስራኤል የምትባል ሀገር እንደነበረች እናውቃለን የእስራኤል ደግሞ የሂብሩ ወይም የእስራኤል ብሔረሰብ እንዳለ ደግሞ ብናውቅም እንግዲህ እኛ ደግሞ ስንማር ትክክለኛዎቹ ጁዊሾች ወይም እስራኤላውያን ኢትዮጵያን እንደሆኑ ነው ይህን ማረጋገጫውን ከፈለጋችሁ የግሪክ ኦርቶዶክስ ቸርች ብትጠይቁ እነ ሙሴ ኢትዮጵያውያን መሆናቸውን ይነግሯቸዋል ጥቁሮች መሆናቸውን እኔ ይህን አላውቅም ነበር እዚህ ብሪታንያ ከመጣሁ በኋላ ነው በአንድ ቀን ዛሬ ሙሴ ቀን ነው ከእኛ ጋር ብታከብር ብለው የግሪክ ኦርቶዶክስ ቤተክርስቲያንን እንጠቀም ነበር እኛ እዚህ በስደቱ ዓለም የራሳችን ቦታ ስለሌለን ፋዘር ሳሙኤል ይባላሉ እና እኔ ይህን ነገር ስለማላውቅ በደንብ እንዲያብራሩልኝ ጠየቅኩ ግሪክ ደግሞ በመጽሐፍ ቅዱስ እንደ እስራኤል እንደ ኢትዮጵያ ጥንታዊ ናት በመጽሐፍ ቅዱስ ላይ ትታወቃለች እንደውም ከወንጌላውያን አንዱ ሉቃስ ግሪካዊ መሆኑን ተምሬያለሁ እና ይሄ አሁን የእስራኤልና አረቦች ኮንፍሊክት ከድሮም ጀምሮ በመጽሐፍ ቅዱስ ላይ ጀምሮ ጦርነት አለ አሁንም አለ አሁን ደግሞ በጣም የከፋ ሁኔታ ነው ያለው እና የኔልሰን ማንዴላ ንግግር ከራሳቸው ፐርሰፕሽን የተናገሩት እንጂ እስራኤል አሁን ያለው ካርታ የእስራኤል ካርታ አሁን ያለው ካርታ አይደለም እንግዲህ በመጽሐፍ ቅዱስ ላይ ከሄድን በጣም ትልቅ ነበረ ሆኖም ግን በቅኝ ግዛት ከተያዘች በኋላ ፓለስቲን በሚባለው ብቻ ነው የሚታወቀው ከሁለት የዓለም ጦርነት በፊት እስራኤል የሚባለው ሀገር ኮምፕሊትሊ ጠፍቶ የጁዊሽ ወይም የአይሁድ ሃይማኖት ተከታዮች በሙሉ በመላው ዓለም ተሰራይተው ነበር የኢትዮጵያ ጁዊሽ ሃይማኖት ተከታዮች ደግሞ ኦሪጂናል ትክክለኛዎቹ እስራኤላውያን ናቸው ይህ እንግዲህ የእኛ የጥንት አባቶች እኛም ባለንበት ማለት ነው ብዙዎች አሁን ግራ ሊገባቸው ይችል ይሆናል ይህንን ራሳቸው እስራኤሎች ይህን ታሪክ ያውቁታል ንግሥት ሳባ የንጉሥ ሰለሞንን ታሪክ ሰምታ እንግዲህ በድሮ ከ1940ዎቹ በፊት ያለው መጽሐፍ ቅዱስ ላይ አለ ይሄ ታሪክ እስራኤልን ለመጎብኘት የሰለሞንን ጥበብ ሰምታ ሄደች ይላል የድሮ መጽሐፍ ቅዱስ ከ1940ዎቹ በፊት የታተሙት ላይ ይኸው 80ዱ ላይ የለም ግን ለምን 80ዱ እንደተፈጠረም እኔ ለራሴ ግራ ነው የሚገባኝ 80ዱ የሚባለው የታተመው በቅርብ ጊዜ እንደ በቅርብ ጊዜ ሲባል ምናልባትም እንግዲህ ከሰባ ወይም እስከ 50 ዓመት እድሜ ሊኖረው ይችላል ብዬ ነው የምገምተው ከ50 ዓመት አይበልጥም ኬንያ ላይ ነው የታተመው እና
ተቀንሶ ነው የታተመው። ይሄንን አቡነ ተክለ ሃይማኖት እኮ በህይወት በነበሩ ጊዜ 80 ሀዱ እንደገና እንዲስተካከሉ እቅድ ነበራቸው የሚባል ነገር እንሰማ ነበር። ለምን ያ የድሮ መጽሐፍ ቅዱስ ራሱ ኦሪጂናሉ መታተም ነበረበት። ምክንያቱም አዲስ ኪዳን ላይ ክርስቶስን አማላጅ የሚለው ቦታ ፈራጅ የሚል ነው፣ የሚማልደው የሚለው የሚፈርደው የሚል ነበር እዛኛው ላይ የነበረው ቃል። ለዛም ይመስለኛል በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በግዕዝ ይናገሩና ወደ አማርኛ ይተረጉማሉ። ለምን በግዕዝ የተጻፈው መጽሐፍ ቅዱስ በአብርሃም የሚባሉ መነኩሴ ለመጀመሪያ ጊዜ ከሂብሩ ወይም ከእስራኤል ቋንቋ ወደ ግዕዝ የተረጎሙት አባ አብርሃም የሚባሉ መነኩሴ እንደሆኑ፣ የጎንደር ተወላጅ እንደሆኑ የቤተ ክርስቲያን ታሪክ በኢትዮጵያ የሚለው መጽሐፍ ላይም ተጽፏል። ያው ያነበብነውን መናገር ስላለብን ነው። እና በጣም የተገረምኩት አሁን የኔልሰን ማንዴላ ወደ አረብ ወርልድ መመለስ አለበት የሚሉት እንግዲህ እሳቸው ከፖለቲክስ የሚሆነ ከሚያውቁት ሂስትሪ ነው የተናገሩት። በጣም ደግሞ የምንስማማበት የእስራኤል ጠላት የሆነ ሁሉ የእኛ ጠላት ሊሆን አይችልም የሚለው ቃል እውነታቸውን ነው። ይህንን አጼ ኃይለ ሥላሴም እንደዛ ነበሩ። ለዛም ነው እስራኤሎች አይወዷቸው አጼ ኃይለ ሥላሴን። ምክንያቱም እሳቸው ከአረብ ወርልድም ጋራ ከማንም ጋር ጸብ አይፈልጉም ነበር ቀዳማዊ ኃይለ ሥላሴ። ነገር ግን የእስራኤል ከሁለት ዓለም ጦርነት በኋላ እስራኤል የምትባልን ሀገር እውቅና የመጀመሪያ የሰጡት አጼ ኃይለ ሥላሴ ናቸው። ይህንን የእስራኤል ጠቅላይ ሚኒስትር የነበሩት ጎልዳ ማየር የተናገሩበትን ቪዲዮ የሚገርማችሁ በኢትዮጵያ ባህር ኃይል ሳለን ምናልባትም በዛን ወቅት ሊኒንግ ሲማን ነበርኩኝ አንድ ላይ ያየ ነው። እሱም ቪዲዮ ያዳመጣችሁ ታስታውሱ ይሆናል። ሚስስ ጎልዳ ማየር ወይም ፕራይም ሚኒስትር ጎልዳ ማየር ኢንተርቪው የተደረጉበት ላይ ሲጠየቁ ተናገሩ። የመጀመሪያ የእስራኤልን እውቅና የሰጠችው ሀገር ኢትዮጵያ ናት። ኢምፐረር ኃይለ ሥላሴ የሳቸው በዛ በክብር ዘበኛ በቡሽ ባርኔጣ ፎቶግራፋቸው ክች ነው ያለው። በቃ እውቅና የሰጠችው የመጀመሪያ ኢትዮጵያ ናት ማለት ነው። ምክንያቱም እስራኤል የምትባል ሀገር እንዳለ እናውቃለን። የኢትዮጵያ የትክክለኛዎቹ ደግሞ የጁዊሽ ሃይማኖት እስራኤላውያን ኢትዮጵያውያኖች ናቸው። ይሄንን እንግዲህ ራሳቸውም እስራኤላውያኖች አሁን ያሉት ምስክሮች ናቸው። ግን የመጀመሪያ የኢትዮጵያውያን ጁዊሾችን በሱዳን በኩል አድርገው ሲወስዱ ኦፕሬሽን ሞሰስ ብለው ነው የወሰዷቸው። ሞሴ ኢትዮጵያዊ ነው፣ ብላክ ነው፣ ጥቁር ነው። ይህንን የግሪክ ኦርቶዶክስ ካህናት ሲነግሩኝ እኔ ግራ ገብቶ ነበር። ለምን አገሬ ውስጥ አልተማርኩትም ነበረ። ኦፕሬሽን ሞሰስ ያሉት ያው እንግዲህ ሙሴ የእስራኤልን ሕዝብ በባርነት ግብፅ የነበሩትን ከእግዚአብሔር ጋር እየተገናኘ በቀይ ባህርን ለሁለት ተከፍሎ የተሻገሩበት ተአምርም መጽሐፍ ቅዱስ ላይ አለ፣ በካህናትም ተምረናል። እና ዋናው ርዕሰ ጉዳይ አሁን ምንድን ነው? እስራኤል አሁን ያለችው እስራኤል እንደገና ከጥንቱ ዘመን እንደገና ወደ ሀገርነት ስትመለስ ትልቁን አስተዋጽኦ ያደረገችው ኢትዮጵያ ናት። አጼ ኃይለ ሥላሴ ግን አሁን ያዳመጣችሁት ላይ ኔልሰን ማንዴላ በተናገሩት የሚስማሙበት ነበራቸው። ለምን የእስራኤል ጠላት የሆነ ሁሉ ሀገር በሙሉ ለእኛ እንደ ጠላት ብናያቸው አይደሉም። ምክንያቱም የዲፕሎማሲ የፖለቲክስ ጉዳይ ነው። በዛም የተነሳ እስራኤሎች አይወዷቸውም አጼ ኃይለ ሥላሴ። አቋማቸው እንደዚሁ እንደ ኔልሰን ማንዴላ ነው። ግን ለእስራኤል የሀገር እውቅና ምክንያቱም ከሁለት የዓለም ጦርነት በፊት እስራኤል ሀገር የምትባል ጠፍታ ፓለስቲን ተብላ ነበር በቅኝ ገዢዎች። ግን እስራኤል የምትባል ሀገር እንዳለች መጽሐፍ ቅዱስ ምስክር ነው። የኢትዮጵያ ጆች ደግሞ እንዴት አድርገው ነው ማይግሬት ያደረጉት ወደ ኢትዮጵያ፣ ወዴት እንዴት እንዲመጡ ቻሉ የሚለው ታሪኩ ቁልጭ ብለዋል። እንግዲህ ከሁለት ሺህ ምናምን ዓመት በፊት እንግዲህ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ኢትዮጵያ እጆቿን ወደ ቤት ፈጣሪዋ ትዘረጋለች የተባለው የንጉሥ ዳዊት የንጉሥ ሰለሞን አባት ትንቢት መዝሙር 67 31 በ80 አህዱ መጽሐፍ ቅዱስ ላይ አለ።
ያን እንግዲህ ንግስተ ሳባ ደግሞ ያው ጥበቡን ሰጥታ ልትጎበኝ ሄዳ ከሱ አርግዛ መጣች። የመጀመሪያውን የኢትዮጵያ ንጉሠ ነገሥት ወለደች ቀዳማዊ ምኒልክን። ቀዳማዊ ምኒልክ ደግሞ ሲያድግ ወደ አባቱን ለመጎብኘት ወደ እስራኤል ሄደ። ሲሄድም ንጉሥ ሰለሞን ደግሞ በአባቱ ቃል ኪዳን መሰረት እንግዲህ 400 ቁባቶች ነበሩት ይላል መጽሐፍ ቅዱስ ላይ። ሁሉንም ሊያስታውስ አይችልም። ንግሥተ ሳባ የበኩር ልጇን ወይም ቀዳማዊ ምኒልክን ወደ እስራኤል ስትልከው አባቱን እንዲያይ ንጉሥ ሰለሞን የሰጣትን ቀለበት ሰጥታው ነው የሄደችው። ከአባቱም ጋር እንዴት አድርጌ ልወቅ ሲለው ቀለበቱ ሲሰጠው ነው አባት መሆኑን ያወቀው። ግና ከአፍሪካ የመጣችው ከኢትዮጵያ የመጣችው እና በቃል ኪዳኑ መሰረት ንጉሥ ወይም ንጉሠ ነገሥት ቀዳማዊ ምኒልክ ወደ ሀገሩ ሲመለስ ኢትዮጵያን ጂውሾችን ይዞ ከቃል ኪዳን ታቦቱን ይዞ ወደ ኢትዮጵያ ገባ። ይሄ እውነተኛ ታሪክ ነው። ታቦተ ጽዮኑን ይዞ የገባው ቀዳማዊ ምኒልክ ነው በታሪክ። ምክንያቱም ኢትዮጵያ እጆቿን ወደ ፈጣሪዋ ትዘረጋለች ተብሎ ትንቢቱ መነገሩን አለ መጽሐፍ ቅዱስ ላይ። ታቦተ ጽዮኑን ይዞ ገባ ቀዳማዊ ምኒልክ። እኔ ታሪኩን ለማሳጠር ፈልጌ ነው። ለምን እስራኤሎች ውለታ ረስተው በኢትዮጵያ ላይ የሰሩት ደባ እስከ መቼም አይረሳኝም። ለምን ብትሉ በፍሬለ መንግስቱ ኃይለማርያም ዘመን መንግስቱ ኃይለማርያም ለፓለስቲኖች ነፃነት ጽህፈት ቤት ሁሉ ከፍተው አዲስ አበባ ላይ እነ ያሲር አራፋት፣ ያ ነገር ለኢትዮጵያ ትልቅ ጉዳት አለው። ለምን ብትሉ ምናልባትም እንዴት እንዳላስተዋሉ ነው የሚገርመኝ። ለምን ብትሉ ለፍልስጤሞች ነፃነት የሶሻሊስት ሀገሮችን ይታገሉ ነበረ። ግን ኢትዮጵያ የፍልስጤምን ነፃነት ስለረዳች ለውጥ ይመጣል ብሎ ማሰብም የዋህነት ይመስለኛል። ያኔ የእስራኤል መንግስት በኢትዮጵያ ላይ እንደ አረቦቹ እንግዲህ አረቦቹም ጠቅላላ እኮ ጠላቶቻችን ነበሩ ጎበዝ። ሶማሊያ ስትወረን እነ ሳውዲ አረቢያ፣ ሌሎችም እነ ፓኪስታን፣ ብዙ ሀገሮች ለሶማሊያ የጦር መሳሪያ ያቀብሉ ነበር። ይህንን ወታደሮች በነበርን ጊዜ ከተያዙት የጦር መሳሪያዎች መረጃው በቪዲዮ ማስረጃዎች ሁሉ ዩቱብ ላይ የተለቀቁ ማስረጃዎች አሉ። አንድም አረብ ሀገር ከደቡብ የመን በስተቀር ኢትዮጵያ ላይ በሙሉ ለኤርትራ መገንጠል ብትሉ በቀይ ባህር ላይ ጠላቶቻችን ነበሩ። በጣም ያሳዘነን የእስራኤል መንግስት ለሻቢያዎች የኮማንዶ ጀርባ ያስታጠቁ ነበር። ይህን ነገር በማስረጃ ልንገራችሁ። እዚህ ለንደን ይኖሩ ነበር በስደት ኮማንደር አበበ ኃይሌ። ኮማንደር አበበ ኃይሌ በፕሬዚዳንት መንግስቱ ተሹመው የእንትና የጄኔራል ታልመነ ድልነሳው ጸሐፊ ሆነው እስራኤል ሀገር ነበሩ። እዛ በነበሩ ጊዜ ኢትዮጵያ ባህር ኃይል ውስጥ የነበሩ የኤርትራ ተወላጆች ሻቢያ ወደ ሻቢያነት የተለወጡ ከእስራኤል ሀገር የኮማንዶ ጀልባዎችን ለመቀበል እዛ ተገናኝተው ነበር። ኮማንዶ ጀልባ ሲባል ዝም ባለ በጣም ዘመናዊና የኢትዮጵያ ባህር ኃይል የሌለው የናይት ባይኖኩላር ሁሉ ነበራቸው። በጨለማ እስከ 300 ሜትር የሚያሳይ ባይኖኩላር ሁሉ ነበራቸው። እስራኤል በዛን ወቅት ሙሉ በሙሉ በቃ ኤርትራ እንድትገነጠል ይሰሩ ነበር። ይሄ ምንድነው? ፍሬና መንግስቱ ኃይለማርያም የፍልስጤም ነፃነት ግንባር ጽህፈት ቤትን አዲስ አበባ ላይ መስርተው ነበር። ይሄ ነገር እኔ ሳስበው አሁን ትልቅ ስህተት ነው። ምክንያቱም ኢትዮጵያ የፍልስጤም ነፃዎችን ስለደገፈች ከእስራኤል ነፃ ይወጣሉ ማለት አይደለም፣ ሊሆንም አይችልም። ምክንያቱም እስራኤል ሰፖርት የሚደረጉት በታላላቅ ሀገሮች ነው፣ በተለይም በአሜሪካ በተለያዩ በሀያላኑ። ኢትዮጵያ ግን ድሃ ሀገር ናት። በዛን ወቅት የራሳችንን የኢትዮጵያን ቴሪቶሪያል ኢንቴግሪቲ ማሰብ እንጂ የሌላ ሀገርን ነፃ ወጣለው የሚለው እሳቤ በቀዳማዊ ኃይለ ሥላሴ እንደዛ አይነት ነገር ነበር። ቀዳማዊ ኃይለ ሥላሴ የገዛ ራሳቸውን ሀገር ትተው ለአፍሪካ ነፃነት ይታገሉ ነበር። ነገር ግን የገዛ ሀገራቸው ላይ የፊውዳሉ ስርዓት በጣም ከመናሩ የተነሳ ከፍተኛ የሆነ ጭቆናና መሬት በጥቂት ባላባቶች ስር ስለነበረ አብዛኛው ጭሰኛና
በላባደርነት ደግሞ ይሰቃይ የነበረው ማህበረሰብ ይበዛ ነበር። ለዛም ነው አወዳድቃቸው ያላማረው። ፕሬዚዳንት መንግስቱን ማሁን ላይ ሳስበው በጣም በወዳቸው ትልቁ ስህተታቸው የራሳቸው ሀገር ላይ ነበር ትኩረት መስጠት የሚገባቸው። የኔልሰን ማንዴላ ንግግር ከሰማችሁ ስለ የአረብና አሚን የፓለስቲንና የእስራኤልን ቴሪቶሪያል ኢንተግሪቲ ሲናገሩ ሰምተናል። ግን ያ እውነት ይሁን አይሁን የሚያውቀው ራሱ በዩናይትድ ኔሽንም ይሁን እንግዲህ በጥንታዊቷ እስራኤል ካየን፣ እስራኤል አሁን ካሁን ካለው ካርታ በጣም ሰፊ የሆነ ክልል የነበራት ሀገር ናት። ግን መፍትሄው የእስራኤልና የፍልስጤም እንደው እንደ ማንኛውም በሰውኛ ኮመንሴንስ ከወሰድን ተስማምተው የአንድ አባትና የአንድ አባት ልጆች ናቸው ነው እንግዲህ በታሪክ እስከምናውቀው ድረስ ቢያንስ በኮንፌዴሬሽን ተስማምተው ሰላም መፍጠር አለባቸው ነው። ይህ ይሁን ሊሆንም አይችልም ነው የሚባለው። ብዙዎች ግን ካሰቡበት ሰላምን መፍጠር ከፈለጉ ሁለቱም በኮንፌዴሬሽን ተዋህደው በሰላም ቢኖሩ መልካም ነው ብለን ነው እኛ የምናስበው፣ አብዛኛዎቹ እኔም ጭምር ማለት ነው። ግን እስራኤል በኢትዮጵያ ላይ የሰራችው ደባ እኔ እስከ መቼም አይረሳኝም። ኮማንደር አበበ የጀነራል ታመነ ድልነሳው የኢትዮጵያ መንግስት ወክለው ሚሊተሪ አታሼ ነበሩ በእስራኤል ሀገር። እዛው እያሉ ባህራይን ውስጥ የነበሩ የእስራኤል የኤርትራ ተወላጆች የጦር መሳሪያና የማነው የኮማንዶ ጀልባዎችን ለመረከብ ሲመጡ አይተዋቸው ተገናኝተው ነበር። ኮማንደር አበበ ኃይሌ በህይወት እያሉ በጣም ብዙ እናውራ ነበር ከኔ ጋር በስልክ እና የዛን ጊዜ ደርግ እንደው ነቃ ቢል ኖሮ እንግዲህ ኢራንና እስራኤል ደግሞ በኃይለኛው ነው ጠላትነታቸው። ብዙዎች አሁንም እንደሚሰማው በጣም የሚፈላለጉ የሚፈራሩ አገራት ናቸው። በዛን ጊዜ አሉ ኮማንደር አበበ ኃይሌ በስልክ ስናወራ እስራኤል የሻቢያን በምታስታጥቅበት ጊዜ የኢትዮጵያ መንግስት ኢራንን በጣም ዘመናዊ ኮማንዶ ጀልባዎች ነበሯቸውና ቢጠይቁ በነፃ ይሰጡን ነበረ እያሉ ያስቁ ነበርና ቢሆንም ላይሆንም ይችላል። ግን እንዲህ አሁን ሳስታውሰው ለእስራኤል ነፃነት የመጀመሪያውን እውቅና የሰጠችው ኢትዮጵያ ሆና እኛ የጠላነውን ሁሉ መጥራት አለባቸው ብለው ማሰባቸው እስራኤሎች ያሳዝኑኛል። ለምን ማንኛውም ሀገር የራሱ የሆነ የአመራር ስልት አለው እንጂ ከሌላው ሀገር ጋር ጥሩ ዲፕሎማሲ ኖረና ሌላውን እኔ የምጠላውን ሁሉ ጥላልኝ ማለት ሊከብዳል፣ ሊሆንም አይችልም። ከባድ ነገር ነው። እርግጥ ነው ሶማሊያ እኛን ወረራ ስታደርግ የደርግ የኢትዮጵያ መንግስት መጀመሪያ ላይ እርዳታ ጠይቆ የነፍስ ወከፍ መሳሪያ ረድታለች እስራኤል። የአሜሪካን ሰራሽ M14 ጠመንጃዎችና ጥይቶችን እርዳታ አድርገዋል። ግን ያ በቂ አልነበረም። ሶማሊያ 18 ዓመት ሙሉ ነው በሶቪየት ህብረት ሮኬቶች፣ ሚሳይሎች ምናምን ታጥቃ የነበረው እና የደርግ የኢትዮጵያ መንግስት ትልቁ ስህተት ምንድን ነው? ሶሻሊዝምን ስለተቀበለ የሶቪየት ዩኒየን የጠላችውን የሶቪየት ጠላቶችን ሁሉ እንደ ጠላት አድርጎ ይቀበል ነበር። ይህንን አሁን እንደ ሊቢያ የራሳቸው የሆነ